የአንድነት ወንጌላዊት ቤተክርስቲያን ላለፉት 29 ዓመታት በተባበሩት አረብ ኤሚሬቶች በዱባይ በአቡዳቢ በሻርጃና ባህሬን የጌታችን የኢየሱስ ክርስቶስ ወንጌል ዋና ስራችን በማድረግ በትጋት ስንሰራ ቆይተናል። ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ሁሉ ስበኩ ማርቆስ 16:15 ባለፉት 29 ዓመታት በህይወት ምንጭ አንድነት ወንጌላዊት ቤተክርስቲያን ያዘኑ ተጽናንተዋል፣ የደከሙ በርትተዋል፣ ብዙዎች ከስራታቸው ተፈተዋል፣ ብዙዎችም በክርስቶስ ፍቅር ተነክተው ወደ እግዚአብሔር መንግስት ፈልሰዋል። ብዙዎችን የክርስቶስ ደቀ መዝሙር ለማድረግ በትጋት አገልግለናል። ብዙዎችን የክርስቶስ ደቀ መዝሙር በማድረግ እለት እለት እየሰራን እንገኛለን። የህይወት ምንጭ አንድነት ወንጌላዊት ቤተክርስቲያን ከተመሰረተች እነሆ 29 ዓመታትን አስቆጥራለች። በዚህ ሁሉ ጊዜ የረዳንን እና ያገዘንን ለማክበር በዚህ አለን። ይህንንም የምስረታ በዓል በታላቅ ደስታ በአንድነት እናከብራለን። ማርች 17 18 እና 19 በዱባይ በአቡዳቢ በሻርጃ እና ባህሬን ይህንን ቀን በታላቅ ደስታ በአንድነት እናከብራለን። በዚህ ሁሉ የረዳንን ያገዘንን ጌታን እናመሰግናለን። ኑ ሁላችንም ጌታን በአንድነት ከፍ እናድርገው። ኑ ሁላችንም በአንድነት ጌታን እናክብር። ለክብሩም የሚሆን የምስጋናን መስዋዕት እንሰዋ። የህይወት ምንጭ አንድነት ወንጌላዊት ቤተክርስቲያን የህይወት ምንጭ አንድነት ወንጌላዊት ቤተክርስቲያን የህይወት ምንጭ አንድነት ወንጌላዊት ቤተክርስቲያን 29 የወንጌል ዓመታት እንኳን አደረሰ። እንኳን ደሳላችሁ። እንኳን አደረሳችሁ። እንኳን አደረሳችሁ። እንኳን አደረሳችሁ። እንኳን አደረሳችሁ። እንኳን አደረሰ። እንኳን አደረሳችሁ። ልጆችን በተወለዱበት ማንነት ለተወለዱበት ማንነት የማሳደግ አገልግሎት